የአፋር ህዝብና በአፋር የምትገኙ የተቃዋሚ ፓርቲዎችና በመላው ዓለም የምትገኙ የአፋር ተወላጆችና ምሁራን አሁን ከትግራይ ሰራዊት ጋር የትጥቅ ትግል እያደረገ ያለው የአፋር ፌዴራሊስት ኃይሎች ጎን በመሰለፍ ፋሽስታዊ መንግስትና ደጋፊዎቹን በመቅበር የአፋርን ህዝብ የራስን በራስ የማስተዳደር የራስን እድል በራስ የመወሰንና በአፍ ቋንቋ የመማር መብት እንዳይቀለበስ ከጎናችን በመሆን ትግሉ የሚጠይቀውን ሁሉ እንድታደርጉ በማለት የአፋር ፌዴራሊስት ኃይሎች ጥሪውን አቅርቧል። የአፋር ህዝብ ከሌሎች ወንድም የኢትዮጵያ ብሔር ብሔረሰቦችና ህዝቦች ጋር ለአመታት ተከባብሮ በአንድነት የኖረና ለኢትዮጵያ እድገት የበኩሉ ከፍተኛ አስተዋጽኦ ያደረገ ህዝብ መሆኑን የገለጸው የአፋር ፌዴራሊስት ኃይሎች በትግሉ ያረጋገጠው የራስን እድል በራስ የመወሰንና የማስተዳደር በአፍ ቋንቋ የመማር እንዲሁም የመደራጀትና በክልሉ ሀብት የመጠቀም መብት ተጠቅሞ ባለፉት አመታት የልማት፣ የሰላም፣ የዲሞክራሲ ተጠቃሚ ነበር ብሏል። ካለፉት 3 አመታት ወዲህ ሀገሪቱ በመፈራረስ ጫፍ ላይ መሆኗ በመግለጽ በተለይም የፋሽስቱ ቡድን በትግራይ ህዝብ ላይ ያደረሰው ጭፍጨፋ፣ በደልና ስቃይ እንዲሁም የዘር ማጥፋት ወንጀሎች ይቅር የማይባል መሆኑ ይህን የፋሽስቱ ቡድን በተለይ በአፋር ህዝብና በትግራይ ህዝብ ያለው መልካምና ወንድማዊ እንዲሁም በደምና በአጥንት የተላወሰ መልካም ጉርብትና ለማፍረስና ለማጋጨት በተለያየ ወቅትና ጊዜያት በመጣበት ደም ለማፋሰስ ይጠቅማሉ ያላቸው ድርጊቶች ሲፈጽም ቆይቷል። በቅርቡ በጋሊኮማና በአብዓላ የተፈጸመው የዘር ማጥፋት ወንጀል በሁለቱም ህዝቦች መሃል የለየለት ግጭት እንዲፈጠር ተሞክሮ በትግራይ ህዝብና አፋር ህዝብ አርቆ አስተዋይነት በድጋሚ ከሽፏል። በቅርቡም የዓለም መንግስታት ያቀረቡት የሰላም ጥሪ የትግራይ መንግስትና ሰራዊት በበጎ ተመልክቶና ተቀብሎ ለሰላም ሲባልና በሁለቱም ህዝቦች ፍቅር፣ አንድነትና ግንኙነት በማሰብ ከአፋር መሬት በመውጣት ወደ ቦታው በመመለሳቸው የአፋር ፌዴራሊስት ኃይል እንደሚደግፈውና ለሁለቱ ህዝቦች ግንኙነት መልካም መሰረት የሚጥል ተግባር በመሆኑ ይበረታታል ብሏል።